መልካ ሚካኤል ለዝክረ ስምከ የእግዚአብሔር የምክሩ አበጋዝ ቅዱስ ሚካኤል ሆይ የያሬድ ልጅ ሄኖክ እንደጻፈው ከልዑል ስም አጠራር ጋር ለተባበረ ስም አጠራር ሰላም እላለሁ። የተቸገሩትን የተጨነቁትን ዘውትር እንደምትረዳቸው ሁሉ እኔንም ለመርዳት ክንፍን ዘርግተህ ፈጥነህ ድረስልኝ። ለስዕርተ ርእስከ የእግዚአብሔር ባለሟል ቅዱስ ሚካኤል ሆይ ከፈጣሪ በቀር ስነ ባሪውን ማንም ተመራምሮ ለማይደርስበት ነበልባላዊ የራስ ጸጉር ሰላም እላለሁ። በእግዚአብሔር ፊት በጎ መዓዛ ያለው መሥዋዕትን የምታሳርግ አንተ ነህና ከሐዘንና ከለቅሶ የተነሣ እኔ አገልጋይህን እርጅና እንዳይጫነኝ ሰውነቴ በተከዘች ጊዜ ልቦናዬን ታረጋጋት ዘንድ ፈጥነህ ድረስላት። ለርእስከ ተፈጥሯቸው ከሳት የሆነ የሰማያውያን መላእክት ሠራዊት አለቃ ቅዱስ ሚካኤል ሆይ መብረቅን ለተጐናጸፈ መልአካዊ ረቂቅ ራስህም ሰላም እላለሁ። በኀጢአት ተሰነካክዬ እንዳልወድቅ አንተን ድጋፍ አድርጌያለሁና ፍጹም የማዳንህን ትርግና በእኔ ላይ ትገልጽ ዘንድ በስተቀኝ ቆመ አለውልህ በለኝ እንጂ በሩቅ አትመልከተኝ። ለገጽከ የምሕረት መልአክ ቅዱስ ሚካኤል ሆይ መሬትና ውሃ ያልተቀላቀለበት ከንፋስና ከእሳት ብቻ ለተፈጠረው መልአካዊ ገጽታ ሰላም እላለሁ። የሊባኖስ ዛፎች በአጽቆቻቸው ታጅበው በልምላሜያቸው አሸብርቀው እንዲታዩ ልመናዬን በማቀርብበት ጊዜ ሁሉ መጪውን ዘመኔን በክንፈ ረድኤትህ ከልለህ በቸርነት ጌጥ አስጊጠኝ። ለቀራምብቲከ የእግዚአብሔር የቸርነቱ ሥራ አስፈጻሚ ችግረኛን ለመርዳት በሁሉም ቦታ የምትገኝ ቅዱስ ሚካኤል ሆይ ያገላለጥ እንቅስቃሴያቸው ቸርነትና የዋህነት ቀራምብትህ ሰላም እላለሁ። ትርግናህን ተስፋ አደርጋለሁና የተለመደውን ቸርነትን በልቤ ያወጣለሁ አወርዳለሁ። ለአዕይንቲከ በጠላት ተማርከው ለሚጨነቁትና ለሚሰቃዩት ዋስ ጠበቃቸው የሆንክ ቅዱስ ሚካኤል ሆይ ለሰው ልጅ ይቅርታን ለማስገኘት ወደ ልዑል እግዚአብሔር አሻቅበው ለሚማልዱ ዓይኖች ሰላምታ ይገባል። በእኔ ላይ የሚሸምቁትን የጠላቶችን የምክር መረብ በጣት ሰጣልልኝ። ነፍሴንም ሥጋዬንም ላንተ አደራ ሰጥቻለሁና። ለአዛኒከ የይቅርታ መልአክ ቅዱስ ሚካኤል ሆይ የችግረኛውን ሁሉ ጸሎት ፈጥነው ለሚሰሙ አዛኖችህ ሰላምታ ይገባል። ችግሬን አቃልልኝ፣ ጭንቀቴን አስወግድልኝ። ምክርን ትለግሰኝ ጥበብንም ታስተምረኝ ዘንድ አባት እንዳደረግኩ አንተም ልጅ አድርገኝ። ለመላትሂከ ቸልታ የሌለብህ ሊቀ መላእክት ፈጽሞ የሚያንጸባርቅ የፈገግታ የሽቱ ጠል ለረበባቸው ጉንጮች ሰላምታ ይገባል። የተለመደው ቸርነትን አታጓልብኝ። በችግሬ ጊዜ በትምህርተ መስቀል እጄን አመሳቅዬ በምጸልይበት ጊዜ ትረዳኝ ዘንድ ፈጥነህ ድረስልኝ እንጂ። ለአናፊከ ቸር ጠባቂ መልአክ ቅዱስ ሚካኤል ሆይ ካህናተ ሰማይ ሱራፌል ካንተ ጋር መሥዋዕትን በሚያቀርቡበት ጊዜ የጸረ አርያምን መዓዛ ለተመሉ አናፍህ ሰላምታ ይገባል። የነገደ እስራኤል ጠባቂ አንተ ነህና ጓደኞች መላእክትን እኔን አገልጋይህን ኑ ወዳጄን ጎብኙ ብለህ ጋብዛቸው። በአንዱ ፍቅር ሌላው ይሳባልና። ለከናፍሪከ ተወዳጁ መልአክ ቅዱስ ሚካኤል ሆይ የሰማያዊውን ንጉሥ የክርስቶስን የምስጋና ቃል ከመናገር ቸልታ ዝምታ ለሌለባቸው ከናፍር ሰላምታ ይገባል። የምስጋና ድምፅ ቃና ያማረ የተወደደ ነውና የውዳሴ መታሰቢያ የወርቅ ማክዳ ይሁኑ። ጽንዓ ፍቅርክ ከማርክ ወተት ይልቅ ጥሞኛልና። ለአፉከ የምስጋናን መሥዋዕት የምታዘጋጅ የሰላም መልአክ ቅዱስ ሚካኤል ሆይ ነቢዩ ዳንኤል በአምሳለ አናብስት ምሳሌ ያየውን ስውሩን ራእይ ገልጾ ለተረጎመለት አንደበትህ ሰላምታ ይገባል። ጠላት ዲያብሎስ ተረማምዶ በጻረ ሞት እጅ እንዳያፍነኝ በአፌ ላይ ጥበቃህን አጠንክር። ለአስናኒከ በባሕር ውስጥ ለሚንቀሳቀሱ በየብስ ውስጥ ለሚመላለሱ ፍጥረታት ሁሉ ረዳታቸው የሆንክ ረዳት የመልአክ ቅዱስ ሚካኤል ሆይ ስብረት ለማያገኛቸው ጻድው ጥርሶችህ ሰላም እላለሁ። አምላክህ ኢየሱስ ክርስቶስ በመሠዊያው ላይ ካህን አድርጎ ሾሞሃልና ለእኔ አገልጋይ ምሕረትን ትለምን ዘንድ ተገቢ ነው። ለልሳንከ ክብርህ ከመላእክት ሁሉ ከፍ ከፍ ያለ ክቡር መልአክ ቅዱስ ሚካኤል ሆይ ስለ ነቢዩ ሙሴ ሥጋ ከዳቢሎስ ጋር ክርክር በተደረገ ጊዜ የዘለፋ ቃል ያልተናገረ አንደበትህ ሰላም እላለሁ። በስዕል ፊት ቆሜ ልመናን በማቀርብበት ጊዜ ሁሉ አይዞ አለሁልህ በማለት ፈጥነ ድምፅህን አሰማኝ። ለቃልከ ተራዳዊ መልአክ ቅዱስ ሚካኤል ሆይ የጽራርያምን የምስጋና ጠፈር አልፎ እስከሚሄድ ከፍታ ላለው ኃይለ ቃል ሰላም እላለሁ። ብስጭትና ፈተና ደርሰውብኝ ወደ አንተ በማመለክትበት ጊዜ ወዳጅ ለወዳጁ ለችግሩ እንደሚደርስለት ወዳጅህን ለመርዳት ተፋጠን እንጂ የቸርነትን በር አትዝጋብኝ። ለእስትንፋስከ ድል አድራጊው መልአክ ቅዱስ ሚካኤል ሆይ ቁስለኞችን ለማዳን መድኃኒተ ፈውስን እፍ ለሚለው እስትንፋስ ሰላም እላለሁ። የቀደመ አውሬ ዓመፀኛ ዲያብሎስ የጥንት ተንኰሉን ሊተው አልቻለምና ጦርን ታጥቀ መትተህ አጥፋው። ለጎርሄከ በምርኮ ላይ ሆነው ለሚጨነቁት የምትደርስላቸው ትጉ መልአክ ቅዱስ ሚካኤል ሆይ ድምፀ ጉናው በጽርሐ አርያም እስኪመላ ድረስ የምስጋና ቃል ለሚያስተጋባው ጉሮሮክ ሰላም እላለሁ።
ወደ አንተ በምማልድበት ጊዜ ፈጥነ ሰላምን ስጠኝ እንጂ ዛሬ ነገ እንዳትለኝ ማልድሃለሁ። ለክሳድከ አዝማናትን በየክፍላቸው ጽፈ የምታዘጋጅ ሩሩ ቅዱስ ሚካኤል ሆይ ከእንቁ ባሕሪ ይልቅ የሚያስደንቅ የሥነ ተፈጥሮ ማርዳ ላጠለቀ ክሳድህ ሰላም እላለሁ። የሕዝብን ኃጢአት ለማቃለል ለካህን ሥልጣን ተሰጥቶታልና በአማላጅነትህ መሥዋዕት ቁርባን ኃጢአቴን አቃልልኝ። ለመትከፍትከ የሰውን ልጅ ለመርዳትና ለማዳን የእግዚአብሔር ልዩ መልእክተኛ የሆንክ ፈጥኖ ደራሹ መልአክ ቅዱስ ሚካኤል ሆይ የብርሃን ልብሰ ተክህኖ ለተጎናጸፈ መትከፍት ሰላም እላለሁ። ገበሬ ወይፈኑን በቀንበር እንዲያቀና የጠላቴን ትከሻ በማት ቀንበር ቅጣው፣ ጀርባውንም በመክሰፍ ጅራፍ ግረፈው። ለአክናፌከ ልዑለ ልዑላን እግዚአብሔር ኃይሉን የሚገልጽብህ መልአክ ኃይል ቅዱስ ሚካኤል ሆይ ለይቅርታ ረበው ለሚታዩ እሳታውያን አክናፎችህ ሰላም እላለሁ። ጠላቶቼ እሰይ እሰይ አይመስሉ መስሎ አይሆኑ ሆኖ አየነው እያሉ ይሳለቁብኛልና የረድኤትህን ኃይል ከኔ አታርቅ። ለአክናፌከ የእግዚአብሔር ልዩ መልእክተኛ ቅዱስ ሚካኤል ሆይ እንደ ፀሐይ ጽነ ጸዳል ለሚያንጸባርቁና በሰማይ ላይ ለሚንበለበሉ አክናፎችህ ሰላም እላለሁ። ከላይ ከሰማይ ተልከ በምትመጣበት ጊዜ ሁሉ በሲኦል የሚኖሩ ግዞተኞች ቅዱስ ሚካኤል ሆይ መጣህልን፣ ደረስክልን እያሉ ደስታቸውን ይገልጻሉ። ለአክናፊከ ክቡር የሰማያውያን ካህናት አለቃ ቅዱስ ሚካኤል ሆይ የፍጥረታት ሁሉ መጠለያ ለሆኑ አክናፎችህ ሰላም እላለሁ። ከዕለት እኪት አድነን ከጥፋትም ሁሉ ሰውረን። ለዘባንከ የምሕረት አማላጅ ቅዱስ ሚካኤል ሆይ እሳታዊውን ልብሰ ተክህኖ ተጎናጽፎ ነጸብራቃዩን ሞጣት ለደረበ ዘባን ሰላም እላለሁ። የስንዴ አዝመራ ሳይሆን ምስጋናን ባንደበት ያቀርብልሃለሁና ይህን ጥቂቱን የምስጋናዬን እጅ መንሻ ሳታቃልል ተቀበለኝ። ለእንግዳከ ሁልጊዜ በፈጣሪ ፊት የምትቆም የአምላክ ባለሟል ቅዱስ ሚካኤል ሆይ የሳርና ቅጠል ተክል የዛፍ ጥላ ካለበት ይልቅ የእግዚአብሔር ቸርነት ባለበት ለማሰማራት የልዑል እግዚአብሔር ልጆች ምእመናንን ለተሸከመ እንግዳክ ሰላም እላለሁ። እኔን ወዳጅህን በምልጃ አስበኝ እንጂ አትርሳኝ፣ ወዳጅ ወዳጁን የረሳው ዘንድ አይቻለውምና። ለጽንከ የኃላፍ መላእክት መስፍናቸው ክቡር መልአክ ቅዱስ ሚካኤል ሆይ እግዚአብሔር ወዶ የሚቀበለውን የቅዱሳንን ጸሎት በእቅፉ ለታቀፈ ጽንዕ ሰላም እላለሁ። በችግሬ ጊዜ ትረዳኝ ዘንድ በአየር ላይ እንደሚበር ንስር በሁለቱ ክንፎችህ እየበረርክ ድረስልኝ። ለአዳዊክ በገዳመ ራማ የምትኖር የዋህ ርግብ ሊቀ መላእክት ቅዱስ ሚካኤል ሆይ መብረቃዊ ትምህርተ መስቀል ያለበትን በትረ ወርቅ ለጨበጡ እጆችህ ሰላም እላለሁ። የሕፃናት እድገት በየዕለቱ እንዲጨምር ጽድቅህ በእኔ በወዳጅ ላይ እድገቷን ትገልጽ ዘንድ ለምናለሁ። ለመዝራዕትከ ለሰማያዊት አገር የሀብቷ ግምጃ ቤት ረዳት የመልአክ ቅዱስ ሚካኤል ሆይ ባልቴቶችና ድሀ አደጎች እንዳይወድቁ ለምትደግፋቸው ክንድህ ሰላም እላለሁ። ነገ የሚሆነውን ነገር ስለማላውቅ የምለምንን ተገቢ ድርሻዬን ዛሬ ስጠኝ። ለኮርናከ የእግዚአብሔር መልእክተኛ ቅዱስ ሚካኤል ሆይ ለነበልባላዊ እጅህ መገጣጠሚያ ለሆነው ኩርና ሰላም እላለሁ። ከጭንቀት የተነሳ ነፍስና ሥጋዬ በታወኩ ጊዜ ጓደኛ ጓደኛውን እንዲረዳ እኔን ባሪያህን ትረዳኝ ዘንድ ወደ አንተም ማጸናለሁ። ለእመትከ ተራዳዊ መልአክ ቅዱስ ሚካኤል ሆይ በመርፌና በክር የሚሰፋ ልብስ ሳይሆን የተራዳይነት ልብሰ ጸምርን እየመጠነ የሚያጎናጽፍ ረቂቅ ክንድህም ሰላም እላለሁ። አቤቱ ታድነኝ ዘንድ ፍቃድህን ለመጠየቅ ወደ አንተ ድምፄን አሰምቼ ማልዳለሁ። ማንኛውም ፍጡር ሁሉ ወገኑን ለማዳን እንደሚተጋ እኔን አገልጋይህን ተግተህ አድነኝ። ለእራህከ መልካም መዓዛ ባለው ጻዳ ኦፍ የምትመስል ረቂቅ መልአክ ቅዱስ ሚካኤል ሆይ የማይታበለውን የቃል ኪዳን ማኅተብ ለጨበጠ መዳፍህ ሰላም እላለሁ። ብዙዎች ብዙ ለማከማቸት ሲፈልጉ ለእኔ ግን ከቸርነትህ ጥቂት ድርሻ ብቻ የምፈልገውንና ነበልባላዊ መዓዛው የጣፈጠ የአማላጅነትን ሽቱ ቀባኝ። ለአጻቢከ የነገሥታት ንጉሥ እግዚአብሔር የመሥዋዕቱ ካህንና የሰዎች ጠባቂ መልአክ ቅዱስ ሚካኤል ሆይ በትጉሃን እረኞች ትጋት የተነሣ ደቂቀ አባግ በበረከቱ ጊዜ መጻሕፍትን ላዘጋጁ ጣቶችህ ሰላም እላለሁ። በምሄድበት ጎዳና በሰላም እራመድ ዘንድ በጥበብ የበለጸጉ ጣቶችህ ለእግሮቼ የሕይወት ጫማን ያዘጋጁልኝ። ለአጽፋረ እዴከ ፈጥኖ ደራሹ ሊቀ መላእክት ቅዱስ ሚካኤል ሆይ እንደ ልዝብ የራስ ወርቅ ቀጸላ በርስተ አጸብ ላይ ለሚያንጸባርቁ አጽፋሮችህ ሰላም እላለሁ። ከወራሪ ጠላት ታድናት ዘንድ ሰውነቴ ደሊናዋን ወደ አንተ ዘርግታ ትማልዳለችና ነፍሴን ረዳትሽ እኔ ነኝ፣ አይዞሽ ደረስኩልሽ በላት። ለዘዚያከ ገቦ ክብር ተነግሮ የሚያልቅ እጹብ ድንቅ ነውና ክቡር ሊቀ መላእክት ቅዱስ ሚካኤል ሆይ በነበልባላዊ ክንፍ ለተከበበው መልአካዊ ጎን ሰላም እላለሁ። እኔ አገልጋይ ከምስጋና ምንጭ ጠጥቼ ረካ ዘንድ በጥላ ስር ተጠልዬ መኖርን ፈቅዳለሁ። ለከርስከ ሰማያዊ ካህን ሊቀ መላእክት ቅዱስ ሚካኤል ሆይ እንደሚፈልቅ የምንጭ ውሃ ቀና መንፈስ የመላበት ወድህን ሰላም እላለሁ። በሰባተኛው ሰማይ የመሠዊያ አዳራሽ ቆመ በጸሎተ ኃጢአቴን ታሰርይ ዘንድ
እኔ አገልጋይ ካህኑ ቅዱስ ሚካኤል አስበኝ እያልኩ ማልድሃለሁ። ለልብከ የሰማያውያን ኃይላት አለቃ ቅዱስ ሚካኤል ሆይ ቂም በቀል ለሌለበት ለርኅራኄና ለየዋሃት መዝገበ ልቦና ሰላም እላለሁ። የእስራኤልን ልጆች ባሕሩን ከፍለ በባሕር ማል እንዳሳለፍካቸው እኔን አገልጋይህንም ከስውር ወጥመድ ሰውረ በሰላም አሳልፈኝ። ለኩልያትከ ኃያሉ መልአክ ቅዱስ ሚካኤል ሆይ በውሳጤ ገባዋት አስተካክሎ እግዚአብሔር ለፈጠረው ለማይዳሰሰው ኩልያትክ ሰላም እላለሁ። ኃይልን የሰው ኃይል ሊተካከለው አይችልምና እንግደለው እናጥፋው የሚሉትን ጠላቶችን ጽጋግ በቀላቀለ አውሎ ንፋስ በትነ ከገጸ ምድር አጥፋቸው። ለህሊናከ ፈጣኑ መልአክ ሊቀ መልአክ ቅዱስ ሚካኤል ሆይ ከምሕረት ብቻ በስተቀር ጥፋትንና ተንኰልን ለማያስብ ሕሊና ሰላም እላለሁ። አስቀድሞ የተጣላህም ባለመርሳት ጋሻን አንስተህ ነበልባላዊ ሰይፍንም መዘህ በጠላቴ ዲያብሎስ ላይ ተነሳሳበት። ለንዋዬ ውስጥከ የእግዚአብሔር የትእዛዙ አዋጅ ነጋሪ ክቡር መልአክ ቅዱስ ሚካኤል ሆይ መጎናጸፊያው ለነበልባላዊ ሕዋስ ከርስህና ንዋዬ ውስጥ ሰላም እላለሁ። ያለ መጠራጠር አንተን የለመነ ሁሉ የፈለገውን ሳያገኝ ተስፋ በመቁረጥ አዝኖ ተክዞ የቀረ የለምና እኔ አገልጋይህን ከሞት ኃጢአት አድነኝ። ለእምብርትከ ቸር መልአክ ሊቀ መልአክ ቅዱስ ሚካኤል ሆይ መብረቅ የተዋህደው ረቂቅ የማይዳሰት እምብርትህን ሰላም እላለሁ። ጠዋትና ማታ ትኩስ መናን ለማዝነም የእስራኤልን ልጆች በበረሃ እንደመገብካቸው ለእኔ ልጅህም እውነተኛውን ህብስተ ሕይወት መግበኝ። ለሐቋከ ከመዓት የራቅ የምሕረት አማላጅ ታጋሹ መልአክ ቅዱስ ሚካኤል ሆይ መብረቅን የተመላ የነጸብራቅ ዝናርንም የታጠቀ ወገብህን ሰላም እላለሁ። ከስነ ገጽ ነጸብራቅ ጥቂት ብልጭ አድርገህ የነፍሴን የብርድ ቅዝቃዜ በአማላጅነት ላቦት ሞቅ አድርጋት። ለአቆያጼከ እስራኤልን በባሕር ማል ያልፉ ዘንድ መንገድ የመራሃቸው የሕይወት ጎዳና መሪ ቅዱስ ሚካኤል ሆይ ጠቢበ ጠቢባን አምላክ በወርቅ ዙፋን ላይ እንደ አምድ አስተካክሎ ያቆማቸው አጽንኖ አድኖ ለሌለባቸው ጭኖችም ሰላም እላለሁ። ከባዱን የኃጢአት ሸክም ከላይ ታወርድልኝ ዘንድ በክንፍ እየበረርክ ድረስልኝ። ለአብራኪከ በባሕሪው ባለጥበቡ ዓለምን የፈጠረ የእግዚአብሔር ልዩ መልእክተኛ የሁሉ ጠባቂ ቅዱስ ሚካኤል ሆይ የሰውን ልጅ ኃጢአት ለማሰረይ ወደ ፈጣሪ በሰግል ለሚማልዱ ጉልበቶችህ ሰላም እላለሁ። የራሔልንና የልያን ልጆች ከእነርሱ ሳትለይ ለ40 ዘመን እንደጠበቅካቸው እኔን አገልጋይህን በጠላቶቼ እንዳልጨነቅ ከእኔ ሳትለይ ጠብቀኝ። ለአጋሪከ ንጹሐ ልቦና የዋ መልአክ ቅዱስ ሚካኤል ሆይ የተገፉትን የተከፉትን ለመጎብኘት በነፋስ ሰረገላ የሚፋጠኑ እግሮችን ሰላም እላለሁ። የሕይወትን ፍሬ መገብ ዘንድ እግሮችን ከስህተት ጎዳና ጠብቀ ወደ ጽድቅ ጎዳና ምራለኝ። ለሰኳንዊከ ፍጡራንን ለመርዳት የምትፋጠን ፈጣኑ መልአክ ቅዱስ ሚካኤል ሆይ በስህተት ጎዳና ለማይጓዙ ሁለቱ ተረከዞችህ ሰላም እላለሁ። የሕይወቴን ተረፈ ዘመን ሰላም አገኝባት ዘንድ በቸርነት ጥላ ስር ጋርደህ ጠብቀኝ። ለመከየድከ ባሕረ እሳቱን እየቀዘፍክ ማዕበሉን ጸጥ በማድረግ ነፍሳትን የምታሻግር ዋናተኛ መልአክ ቅዱስ ሚካኤል ሆይ የሕይወትን የእሳት ግለት ለተጫማ መከየድህ ሰላም እላለሁ። መልካሙን ድምፅህን ለመስማት ጆሮውን ትከፍትለት ዘንድ ለጥበቡ ልቦና ሆኖ የሚለምንህን ሁሉ እዝነ ልቦናውን ግለጽለት። ለአጻብከ ኃይል ሰማያዊን ከአምላክ ዘንድ የተቀዳጀህ ኃያሉ መልአክ ቅዱስ ሚካኤል ሆይ ተፈጥሯቸው ነደ እሳት ለሆኑ ጣቶችህ ሰላም እላለሁ። አንተን የተጠጋ ደካማም ቢሆን ብርቱ ጽኑ በሆነ ኃይልህ ይድናልና በፍጹም ረድኤትህ ከጥፋት ድን ዘንድ ከቀድሞ ጀምሮ ወደ ነበረ ቅጽረ ጸሎተ ሰውነቴን አስጠጋለሁ። ለአጽፋረ እግርከ በአካል ሦስት በመለኮት አንድ ለሆነ አምላክ አርምሞ ጽርዓት ሳይኖርብህ ምስጋናን የምታቀርብ ቅዱስ ሚካኤል ሆይ የሰው ልጅን ለመርዳት በእርዳታ ጎዳና በሚፋጠኑበት ጊዜ እንቅፋት ለማያደናቅፋቸው የእግር አጽፋር ሰላም እላለሁ። ከሰው ወገን ማንም ቢሆን ወገኑን ቸል የሚል አይኖርምና በዚህ ዓለም በምኖርበት ጊዜ ሁሉ እምነቴ ባንተ ላይ ነውና ቸል አትበለኝ። ለቆምከ ሰማያዊ የዋህ ርግበ ገነት ሩሩ መልአክ ቅዱስ ሚካኤል ሆይ በጽርሐ አርያም አደባባይ እንደ ዝግባ ዛፍ ለምልሞ ለሚታይ አካለ ቆም ሰላም እላለሁ። በኃጢአት በረሃ ዋይ ውስጥ ሳለሁ መጠለያ የሆኑኝ ዘንድ ሁለቱ ክንፎችን እንደ ድባብ በእኔ ላይ ዘርጋቸው። ለመልክዓትኪ በልብሰ ብርሃን የተጌጥክ የተሸለምክ ብርሃናዊ መልአክ ቅዱስ ሚካኤል ሆይ በየስማቸው በየአንጻራቸው ጸንተው ለሚገኙ ለመልክዓ ባሕርያትህ ሁሉ ሰላም እላለሁ። በዘመኑ ሁሉ ወዳጅነትም እጅግ ጠቃሚ ነውና የወዳጅህን ኃጢአት ለማሰረይ የታመንክ የነፍሴ ወዳጅ ነህ። ለመልክዕከ ቸርነትና የዋህነት ልማደ የሆነው የምሕረት አማላጅ ቅዱስ ሚካኤል ሆይ ለእግዚአብሔር በመስገድና ከፍ ባለ ድምፅ በማመስገን ለመልክህ ምስጋና አቀርባለሁ። ጠላት በመንገድ ሸምቆ እንዳያስደነግጠኝ ሰይፍን መዘህ ተገልጸህ ከጠላቴ እጅ አድነኝ። ለመልክዕከ ከየዋህነትና ከንጻ ጠባይክ የተነሳ የድንግል ማርያም ወንድም የተባልክ የዋው መልአክ ቅዱስ ሚካኤል ሆይ በአራቱ ማዕረገ ወህት እንደተመለከትን ነው በዓይን ታይቶ ለማይመረመር መልክ ሰላም እላለሁ።
አቤቱ በክንፈ ርግብ በተመሰሉ ክንፎች አቅፈ ከሞት ወደ ሕይወት ጎዳና አምራኝ። አምሃ ሰላም እግዚአብሔር ኃይሉን የሚገልጽብህ ኃያል ልዑል መልአክ ቅዱስ ሚካኤል ሆይ ለእያንዳንዱ በየክፍሉ ለተነገሩ መልኮች ሁሉ የምስጋና እጅ መንሻ ቀርባለሁ። የምስጋናዬን እጅ መንሻ ተቀብለ ከላይኛይቱ ሰማያዊት ኢየሩሳሌም የጸሎቴን ዋጋ እጥፍ ድርብ አድርገህ ላክልኝ። ኦ ሚካኤል ፈጥና የምትደርስልን አማላጃችን ሊቀ መላእክት ቅዱስ ሚካኤል ሆይ የጌታን ዙፋን ከሚያጥኑ ሱራፌል ካህናት አንዱ ሰማያዊ ካህን አንተ ነህ። የሰማያውያን ሊቃነ መላእክት ሁሉ አለቃቸው አንተ ነህ። ይልቁንም አንተ የልዑላን ልዑል ነህና እኔ ልጅ በጠራው ጊዜ ሁሉ በይቅርታና በቸርነት ድረስልኝ፣ አትራቀኝ። ሰላም ለከ የተጨነቀውን በግዞት ያለውን ሁሉ ነፃ የምታወጣ ሊቀ መላእክት ቅዱስ ሚካኤል ሆይ ሰላም ላንተ ይሁን። ሠራተኛው ሰርቶ እንዲበላ ውሎ እንዲገባ የምትጠብቀው ሊቀ መላእክት ቅዱስ ሚካኤል ሆይ ሰላም ላንተ ይሁን። ችግረኛውን ለመርዳት ከልዑል እግዚአብሔር ዘንድ የምትላክ ሊቀ መላእክት ቅዱስ ሚካኤል ሆይ ሰላም ላንተ ይሁን። አዳኝነትን በማመን የለመነህን ሁሉ በክንፈ ረድኤትህ የምትሰውረው ሊቀ መላእክት ቅዱስ ሚካኤል ሆይ ሰላም ላንተ ይሁን። በሐዘን በትካዜ ላይ ወድቆ የሚገመገም የሚጨነቀውን ፈጥነ የምትደርስለት ደግፈ የምታጽናናው ሊቀ መላእክት ቅዱስ ሚካኤል ሆይ በፈጣሪ ፊት ሰግደህ እኛም ባሮቹን በቸርነቱ ይጎበኘን ዘንድ አምላካዊ እጁን ዘርግቶ ይባርከን ዘንድ አማልደን ለዘላለሙ አሜን። አቤቱ የታላቁ ሊቀ መላእክት ቅዱስ ሚካኤል አምላክ ሆይ ባሪያና በአምሳል የፈጠርከን እኛን ሕዝቦችን ሁሉ ከመከራ ሥጋ ከመከራ ነፍስ ሰውረን፣ ጠላታችን ሰይጣን ወደ አንተ የሚያደርሰንን ጎዳና አሳስቶ ወደ ሲኦል እንዳያወርደን ጠብቀን። አቤቱ በሊቀ መላእክት ቅዱስ ሚካኤል አማላጅነትም እውነተኛውን ጎዳናን ታሳየን፣ ቸል አትበለን። አቤቱ ኮናኒ በርትዕ ፈታሂ በጽድቅ እውነተኛ ፈራጅ መሐሪ አምላክ ነህና እንደ ኃጢአቴ ሳይሆን እንደ ቸርነት መጠን ማረኝ፣ ይቅር በለኝ፣ ለዘላለሙም ጠብቀኝ። አሜን።